تنكرتتاتاله تنكرتتاتاله ما انا انت اندزي متنكرتتاتاله متت አሁን ከህይወቷ በኢየሱስ ስም ይጨለመ ኃይል እስራቷን ሁሉ ዛሬ ፈታን በጌታ በኢየሱስ ስም። ኢየሱስ ክርስቶስ ጽድቋ ነው፣ ቅድስናዋ ነው፣ ቤዛነቷ ነው። አሜን። ሂዳን በኢየሱስ ስም ከህይወቷ ላይ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ልቀቅና ሂድ፣ ቀጥል። ውጣ በኢየሱስ ስም። በመንፈስ ቅዱስ ሰዓት ላይ ላይ በኢየሱስ ስም ሰት ላይ ላይ በኢየሱስ ስም ታት ሰት በኢየሱስ ስም ላይ ላይ ቀጥል። ቀጥሉታ ማታ ፍሪ አስኖራለሁ። እ? በጆዛር እ? በጆዛር በሶማት በሶማት በዛመት አስራታል አንከራታታል። አው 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 ጋይቹ ከሱዳን ከቤሩት አልቃትም። እ? አልቃትም። እ? አልቃትም። ከሱዳን ቤሩት? አዎ አልቃትም። ታት ታት ፕሊዝ አልቃትም። ምን ከመጣው እቺ ሰላቢ? አንተ ነው ምታንከራትታት? ምን አመጣች? እ? ታች እ? ታች አመጣች። የኢየሱስ ክርስቶስ ጽድቅ እናንተ ጽድቅ ሆኖ ሲቆጠር ዲያብሎስ በእናንተ ላይ ያለው ስልጣን ይሻራል። አሁን ይሄም አጋንንት የሚወጣው በእኛ ጽድቅ አይደለም፣ በጌታ በኢየሱስ ክርስቶስ በማመን ባገኘነው ጽድቅ ነው። ለእናንተም ያው ነው። ሪ ማን ትባላለ? አንከራትታታል። ታንከራትታታለ? ማን አንተ እንደዚህ ምታንከራትታት? መተት መተት። ሌላስ? ትሰራለች፣ ትበጠናለች። ለኑሮ ሀተላፋለች ግን አይሆንላት አይሆንላት። ስንት ሆነ ነው በሷ ውስጥ ያለው ይሄን መስራው? ስንት ነው? ብዙ ናችሁ። ስንት አመት ሆናት ከሷ ጋር? 8 አመት። 8 አመት። ተኛትም ከሷ ይውዳት ሰራለች አገኛለች። ለዚህ ነው ጌታ ኢየሱስን ውጡና ተቀበሉ ምንለው። ራሷን እንድታጠፋ ነበር ግን እምቢ አለች። ራሷን እንድታጠፋ ነው የምትፈልገው? አው ኢየሱስ ክርስቶስ ህይወት እንዲሆንላት እንዲበዛላት መጥቷል። መተት መተትን አፈረስኩ በኢየሱስ ክርስቶስ ስም። መተት ፈረሰ በጌታ በኢየሱስ ስም። በል አጥልኩ። ተቃጠልክ? አው አው። በል ቀጥሉ ሂዱ። አሁን መተት ሰራዊትን ይዘይድ ቀጥል። ሄሊ መጨረሻ በኢየሱስ ስም። አይዞሽ ተባረኪ። ተነሽ ነኝ ተነሽ ብሩክኝ። ማነው ስምሽ? ዝናሽ። ከመተት መንፈስ ነጻ ወጥተሻል። አሜን። እንኳን ደስ አለሽ። አሜን። ደስ ብሎሻል? አዎ በጣም። ኢየሱስ ክርስቶስ ህይወትሽ ጌታ ነው። አሜን አሜን። ትከታይዋለሽ ከዚህ በኋላ አይደል? አዎ። ተባረኪ። ቆይ እዚሁ።